ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ የሰጡት መግለጫ። የተከበራችሁ የሀገሬ ህዝቦች፣ ሰሞኑን በተከሰተው እጅግ አሳዛኝ ግጭት በዜጎቻችንና በንብረታቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ። ያጋጠመን ፈተና ኢትዮጵያውያን ካልተባበርን፣ አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግ ተሞክሯል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶች ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለው መተላለፊያ ያጡ ዜጎችን በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገናችን ላይ ተፈጽሟል። በልብ ሰባሪው ክስተት ብናዝንም ኢትዮጵያውያን ዛሬም ታላቅ ህዝቦች፣ አስተዋዮችና አመዛዛኞች መሆናቸውንም አይተናል። ቤተ ክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጊድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉን። ከነርሱ ብሔር ውጪ ለሆነው ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያን አሉ። ሰላምና ደህንነትን ለማውረድ ሌት ተቀን የሚደክሙ ሽማግሌዎችን አሉ። ቤት ንብረታቸውን ላጡ መጠለያ የሚሆኑ፣ መንገድ ለተዘጋባቸው ማደሪያ የሚዘጋጁ ብዙ ወገኖች አሉን። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡ ነገን አሻግረው የሚመለከቱ ዜጎች አሉን። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላት አሉን። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተውም። በመንገዳችን የሚያጋጥመንን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለውን መስዋዕትነትና ሁሉ ከፍለን የኢትዮጵያና ሕዝቦችን ብልጽግና የምናረጋግጥበት መሆናችንን ነው። የሕግ የበላይነት ለማረጋገጥና አጥፊዎችን በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ አለመወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱት እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉ እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከህዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማህበራትና መላው ህዝብ ከጎናችን እንዲቆም ጥሪ እናደርጋለን። እርስ በርሳችን ከተከፋፈልንና ከተጋጨን አሸናፊዎቹ ሌሎቹ ይሆናሉ። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተነዋል። ከዚህ የከፋ እንዳይገጥመን መንግስትና ህዝብ የሚጠበቅባቸውን ማድረግ አለባቸው። መንግስት ከመንግስት የሚጠበቀውን ሁሉ ያደርጋል። ህዝቡን ባለመለያየት፣ ለአጥፊዎች አጀንዳ ባለመመቻቸት፣ አንዱ ለሌላኛው ጋሻና መከታ በመሆን ወንጀለኞቻችንን አሳልፎ ለህግ በመስጠት የተጎዱ ወገኖቹን በመርዳት ታላቅነቱን ሊያስመሰክር ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጥቅምት 15 ቀን 2012 ቅዱስ ሲኖዶስ ከከፍተኛ የመንግስት የሥራ ኃላፊዎች ጋር ውይይት አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በከፍተኛ የመንግስት የሥራ ኃላፊዎች ጋር ውይይት አድርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከከፍተኛ የመንግስት የሥራ ኃላፊዎች ጋር ውይይት አደረገ። ውይይቱ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የፌዴራል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የመከላከያ ሚኒስትር አቶ ለማ መገርሳ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጄኔራል መላኩ ፈንታ በተገኙበት በዝግ ተደርጓል። በውይይቱም በወቅቱ የቤተክርስቲያኒቷና የሀገራዊ ጉዳዮች ምክክር መደረጉን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን አገልግሎት ያገኘነው መረጃ ያመለክታል። በዶዶላ ቤተክርስቲያናት ተጠልለው የሚገኙ ምዕመናን ስጋት ላይ መሆናቸውን ገልጿል።
ባሳለፍነው ሮብ በተለያዩ ቦታዎች የተቀሰቀሰውን ግጭት ተከትሎ በምዕራብ አርሲ ዶዶላ ከተማ በተፈጠረ ግጭት ለከፍተኛ ሕክምና ወደ ሐዋሳ ሪፈራል ሆስፒታል የተላኩ 2 ግለሰቦች ጨምሮ የ8 ሰዎች ሕይወት ማለፉን ከነዋሪዎችና ከሆስፒታል ያገኘነው መረጃ ያመለክታል። የዶዶላ ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ልሳናት ቀሲስ እየበሩ አለሙ ላለፉት 4 ቀናትን በሺዎች የሚቆጠሩ ምዕመናን በከተማዋ በሚገኙ ቤተክርስቲያናት ተጠልለው እንደሚገኙ ለቢቢሲ ገልጸዋል። በዚህም ጨቅላ ህጻናት፣ እናቶች፣ ነፍሰ ጡር ሴቶች፣ አረጋውያንና ህሙማን የከፋ ችግር ላይ መውደቃቸውን ይናገራሉ። የቤተ ክህነቱ ጸሐፊ ዲያቆን ደሳለኝ ማሞ በበኩላቸው ባነጋገርናቸው ወቅት በሚገኙበት ኪዳነ ምሕረት ቤተክርስቲያን ውስጥ 2 እናቶች ያለምንም የሕክምና እርዳታ መውለዳቸውን ነግረውናል። ጭንቀት ውስጥ ነን ያለነው። በዶዶላ ከተማ ኪዳነ ምሕረት ቤተክርስቲያን ውስጥ ተጠልለው ከሚገኙ መካከል ስሟ እንዳይጠቀስ የጠየቀችን የ3 ቀን አራስ ትገኛለች። ይህች እናት ረቡዕ ዕለት ወጣቶች ከፊት ለፊታቸው የነበሩ ቤቶችን ሲያቃጥሉ አይተው እግሬ አውጪኝ ብለው እንደሸሹና ሕይወታቸውን ለማቆየት ቤተክርስቲያኗ ውስጥ እንደተጠለሉ ታስረዳለች። እኛ በኩል ድንጋይ ሲወረውሩ በጓሮ በኩል አጥር ቀደን ወጣን። ምንም ሳንይዝ እያለቀስን የወጣ ነው። በሰው ግቢ በኩል እየተረማመድን ወደ ቤተክርስቲያኗ መጣን ትላለች። የነበረው ሁኔታ በጣም አስፈሪ ነበር የምትለው ራሷ የተገላገለችውን ቤተክርስቲያኗ ውስጥ ነው። በልምድ የሚያዋልዱ ሰዎች ረድተውኝ በሰላም ተገላግያለሁ። ጡቴ ወተት እምቢ ብሎ ወተት እየለመንኩ የሚጠባው አጥቶ ውሃ ቡጥጦ እያጠባው ነው ያለው ትላለች። እሷ እንደምትለው ከፍተኛ የሆነ የውሃ ችግር በመኖሩ ችግሩን አባብሶታል። ከሐዋሳ እናቷ ጋር ለመታረስ ብትመጣም በነበረው ብጥብጥ እናቷን ጨምሮ የ7 ወር ሕፃን የያዘች አክስት ልጅ በአጠቃላይ 3 ሕፃናትን 4 አዋቂዎች ሆነው እንዳመለጡ ታስረዳለች። በቤተ ክርስቲያኗ ውስጥ በከፍተኛ የምግብ እጥረት እየተሰቃዩ እንደሆነ የምታናገረው እናት ቢቢሲ ከቀኑ 7 ሰዓት ከ35 አካባቢ ባነገራት ወቅት ምግብ እንዳልቀመሰችና ሻይ ብቻ እንደጠጣች ትናገራለች። ወደ ቤት ሄደውም ሆነ ውጭ ወጥተው ለመብላት ለደህንነታቸው ስለሰጉ ችግር ላይ መሆናቸውን ታስረዳለች። ረቡዕና ሐሙስ ዕለት የተቃውሞ ሰልፍ በተካሄደባቸው የኦሮሚያ፣ ሐረርና ድሬዳዋ ከተሞች በክልሎችና በአስተዳደሩ ጥያቄ መሰረት የመከላከያ ሰራዊት መሰማራቱንና ሁኔታዎች እንደተረጋጉ ቢገለጽም ራሷ በዚህ ሀሳብ አትስማማም። ተረጋግቷል የሚባለው መንቀሳቀስ ይቻል ነው ያሉት ወታደሮች ቤተክርስቲያኗ በመጠበቅ ላይ ናቸው ትላለች። አክላም ያለነው በመከራ በስቃይ ነው። ከፍተኛ ብርድ አለው። አራስ ሆነን ውጭ እያደርን ነው። የታመሙ ህጻናት አሉ። አንዲት የ5 ዓመት ልጅ ቶንሲል ታማ ስታለቅስ ነበር፣ ግን ማድረግ ይቻላል ስትል መንግስት እንዲደርስላቸው ተማጽናለች። ዲያቆን ደሳለኝም በኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ሲሆን ከ200 በላይ አባወራዎችም ልጆቻቸውን ቤተሰቦቻቸውን ይዘው በመቃብር ቤቶች እንዲሁም ድንኳን ውስጥ እንደሚገኙ ገልጸዋል። የ3 ቀጠና ማህበራት ቀጠና 4፣ 5 እና 7 በዚህች ቤተክርስቲያን ተጠልለው እንደሚገኙና ሌሎች ደግሞ በቅዱስ ገብረ ክርስቶስ ቤተክርስቲያን ይገኛሉ ብለዋል። በትናንትናው ዕለት በአንጻሩ ከተማዋ እንደተረጋጋና ከቤተክርስቲያኑም በቅርብ ርቀት የሚገኙ ሰዎች ከቃጠሎ የተረፈ ንብረትን በመሰብሰብ ላይ የሚገኙ እንዳሉም ገልጿል። በቤተክርስቲያኑ ዙሪያ አንድ ፓትሮል 15 የማይሞሉ የመከላከያ ኃይል በአካባቢው እንዳለ ጠቅሰዋል። ይሁን እንጂ ተጠልለው የሚገኙት ምዕመናን በምግብና ውሃ እጥረት እየተሰቃዩ እንደሆነ ለቢቢሲ ገልጿል። አንዳንድ ግለሰቦች ከውጭ ምግብ እያመጡ በሚረዱት ነው እየተዳደርን ያለነው። በጣም የቸገርነው ደግሞ ውሃ መቅዳት ባለመቻሉ ነው ይላሉ። ወደ ቤተ ክርስቲያኗ የሚመጣው የውሃ መስመር በመቋረጡ እንዲሁም ወንዝ ሄደው እንዳይቀዱ ለደህንነታቸው በመስጋታቸው በውሃ ጥም እንዲሰቃዩ ምክንያት መሆኑን ይናገራሉ። ቤተ ክርስቲያኗ ለቀው ቢወጡ አካባቢውን የሚጠብቀው ኃይል ለደህንነታቸው ዋስትና ስላልሰጣቸው አሁንም ስጋት እንዳያደረባቸው በጭንቀትም ላይ እንደሚገኙ ገልጿል። ሃይማኖትን መሰረት ያደረገ ጥቃትን የሚሉት ዲያቆን ደሳለኝ ከ7 ቤት በላይ ተቃጥሏል፣ የተዘረፈና የወደመ ንብረት አለ ይላሉ። ረቡዕ ዕለት በቤተ ክርስቲያኑ አባቶች ላይ ድብደባ እንደደረሰም ይናገራሉ። እስካሁን ባለው 6 ሰዎች እንደተቀበሩና በዛሬው ዕለትም ከሐዋሳ የመጣች አንዲት ሴት ስርዓተ ቀብር መፈጸሙ ይገልጻሉ። በሞትና በህይወት ስላለው በሰው ቁጥር ልናገር አልችልም። 3 ሰዎች በሞትና በህይወት መካከል ሆነው አሁንም በቤተ ክርስቲያኗ ውስጥ ነው ያሉት ሲሉም ጉዳት ያጋጠማቸው በርካታ ሰዎች መኖራቸውን ያስረዳሉ። በከተማዋ ገብረ ክርስቶስ ቤተ ክርስቲያን እንደሚገኝ የገለጹልን የዶዶላ ወረዳ ቤተ ክህነት ኃላፊ አቶ ሊቀ ልሳናት ቀሲስ እየበሩ
አለሙን በበኩላቸው እንደ ሃይማኖት መሪ በግምት ለመናገር ቢቸገሩም በዚች ቤተክርስቲያን ብቻ 2000 የሚሆኑ ሰዎች ተጠልለው እንደሚገኙ ገልጸውልናል። ከረቡዕ ዕለት አንስቶ ከቤተክርስቲያኗ ውስጥ ህጻናት፣ ሴቶች፣ አረጋውያን ተጠልለው እንደሚገኙ ገልጸው የተገዱ ሰዎች ለመጠየቅ ትናንት ወደ ሆስፒታል በማምራት ላይ ሳለች ድብደባ የተፈጸመባት አንዲት ሴትም ህይወቷ ማለፉ ዛሬ የቀብር ስነ ስርዓቷ እንደተፈጸመ ተናግሯል። በርካታ ሰዎች ላይ ዘግናኝ ጥቃት እየተፈጸመ የተናገሩት ቀሲስ እየበሩ የ8 ሰዎች ህይወት ማለፉን፣ ቤቶች በመቃጠላቸውን፣ ንብረቶች መውደማቸውን ያክላሉ። ትናንት ጠዋት ላይ መንገድ ተከፍቷል በሚል ከተለያየ ቦታ ለለቅሶና ለሌላ ጉዳይ የመጡ የነበሩ እነርሱም ላይ የማዋከብና የማሰር ድርጊት እየተፈጸመ ነው ብለዋል። እስካሁን ድረስ በስፍራው ተገኝቶ የጎበኛቸው የወረዳ መንግስት ባለስልጣንም እንደሌሉ ይናገራሉ። በጣም የሚያሳዝን ነገር ነው የተፈጸመው። ሰው መረጋጋት አልቻለም። እናቶችና ህጻናት እየተራቡ ናቸው። ውሃ ወጥቶ መቅዳት አልተቻለም። ወደ ፈጣሪ ከመጮህ ውጭ ሌላ የምናደርገው ነገር የለም ይላሉ። ቤተ ክርስቲያኗ ውስጥ አንድ መጸዳጃ ቤት ያለው፣ ውሃ የለም፣ ምግብ የለም ሲሉም በዚህ ከቀጠለ ከበሽታ ሊዳረጉ እንደሚችሉ ስጋት አላቸው። ግጭቱም ከብሔር ጋር የተገናኘ ቢሆንም መልኩን ቀይሮ ወደ እምነት እንደዞረ በማስረዳትም በቤተ ክርስቲያኗ ውስጥ ተጠልለው የሚገኙ የተለያዩ ብሔር ብሔረሰቦች ስብጥር ያለውና በአብዛኛው የኦርቶዶክስ አማኞች መሆናቸው ያስረግጣሉ። ዛሬ ቢቢሲ ያነጋገራቸው የዶዶላ አጠቃላይ ሆስፒታል ሜዲካል ዳይሬክተር ቶላ ቢዩ ለከፍተኛ ሕክምና ወደ ሐዋሳ ሆስፒታል ተልከው የነበሩትን 2 ሰዎች ጨምሮ የሟቾች ቁጥር 8 መድረሱን ተናግሯል። የተጎዱትን ለማስታመም ወደ ሆስፒታል ያመሩ ሰዎች ላይ ጥቃት ተፈጽሟል ስለመባሉ ያነሳንላቸው ዶክተር ቶላ ዝርዝር መረጃ ባይኖራቸውም ሐሙስ ዕለት ግን ሆስፒታሉ ግቢ ውስጥ ግጭቶች እንደነበሩ ገልጸዋል። ከዚሁ ጋር በተገናኘ በአዲስ አበባ የሚገኙ የዶዶላ ተወላጆች የሟቾች ቤተሰብ በመሰብሰብ ለሚዲያዎች ለሚመለከታቸው የመንግስት አካላት አቤት ለማለት እንቅስቃሴ እያደረጉ እንደሆነ ዶዶላ ተወላጅ በአዲስ አበባ በስራ ላይ የሚገኙ አስተባባሪ አቶ አለማየሁ ደምሴ ገልጿል። ዜጎች ደህንነታቸው ተጠብቆ ወደ ሰላማዊ እንቅስቃሴያቸው እንዲገቡና መንግስት አፋጣኝ መፍትሄ እንዲሰጣቸው ጠይቋል። በቤተ ክርስቲያን ውስጥ ተጠልለው የሚገኙት በረሃብ ሊያልቁ ነው። ህጻናት የሚጠቡ እናቶች አሉ። ትናንትና ከትናንት ወዲያ ቤተ ክርስቲያን ውስጥ ንፍሮ ቀቅለው ነው የበሉት ይባላል። ግጭት በተፈጸመባቸው አካባቢዎች መከላከያ እንደተሰማራና መንግስት ቢገልጽም አሁንም ድረስ በከተማዋ ጥቃት እየተፈጸመ እንደሆነ ለቢቢሲ ገልጸዋል። በጉዳዩ ላይ የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር ከፍያለው ተፈራ ለማነጋገር በተደጋጋሚ ብንደውልም ጥረታችን ሳይሳካ ቀርቷል ብሏል ቢቢሲ። የተቃውሞ ሰልፍ በተካሄደባቸው የኦሮሚያ ሐረርና ድሬዳዋ ከተሞች ክልሎች በአስተዳደር ጥያቄ መሰረት በአምቦ፣ ቢሾፍቱ፣ ባሌ ሮቤ፣ አዳማ፣ ሞጆ እንዲሁም በድሬዳዋና ሐረር የመከላከያ ሰራዊት እንደተሰማራ መገለጹ ይታወሳል። ምንጭ ቢቢሲ